ገጽ 74 አያ 186 እስከ ገጽ 86 እስከ ሱራው መጨረሻ ድረስ ኢንሻአላህ እናያለን። ወንድማችን አቡ አህመድ ወለ ተፈደል መሽኩራን ወማጅራ አያ 186 لَتُغْلَوُنَّ فِي أَمْوَالِكُمْ أَعُوذُ بِاللَّهِ مِنَ الشَّيْطَانِ الرَّجِيمِ لَتُغْلَوُنَّ فِي أَمْوَالِكُمْ وَأَنفُسِكُمْ وَلَتَسْمَعُنَّ مِنَ الَّذِينَ أُوتُوا الْكِتَابَ مِنْ قَبْلِكُمْ وَمِنَ الَّذِينَ أَشْرَكُوا أَذًى كَثِيرًا وَإِن تَصْبِرُوا وَتَتَّقُوا فَإِنَّ ذَلِكَ مِنْ عَزْمِ الْأُمُورِ وَإِذْ أَخَذَ اللَّهُ مِيثَاقَ الَّذِينَ أُوتُوا الْكِتَابَ لَتُبَيِّنَنَّهُ لِلنَّاسِ وَلَا تَكْتُمُونَهُ فَنَبَذُوهُ وَرَاءَ ظُهُورِهِمْ وَاشْتَرَوْا بِهِ ثَمَنًا قَلِيلًا فَبِئْسَ مَا يَشْتَرُونَ لا تحسبن الذين يفرحون بما أتوا ويحبون أن يحمدوا بما لم يفعلوا فلا تحسبنهم بمفازة من العذاب ولهم عذاب أليم ولله ملك السماوات والأرض والله على كل شيء قدير إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار ربنا إنك من تدخل النار فقد أخزيته وما للظالمين من أنصار ربنا إننا سمعنا مناديا ينادي للإيمان أن آمنوا بربكم فآمنا ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار ربنا وآتنا ما وعدتنا على رسلك ولا تخزنا يوم القيامة إنك لا تخلف الميعاد فاستجاب لهم ربهم أني لا أضيع عمل عامل منكم من ذكر وأنثى من ذكر أو أنثى بعضكم من بعض فالذين هاجروا وأخرجوا من ديارهم وأوذوا في سبيلي وقاتلوا وقتلوا لأكفرن عنهم سيئاتهم ولأدخلنهم جنات تجري من تحتها الأنهار ثوابا من عند الله والله عنده حسن الثواب لا يغرنك تقلب الذين كفروا في البلاد متاع قليل ثم مأواهم جهنم وبئس المهاد لكن الذين اتقوا ربهم لهم جنات تجري من تحتها الأنهار خالدين فيها نزلا من عند الله وما عند الله خير للأبرار وإن من أهل الكتاب لمن يؤمن بالله وما أنزل إليكم وما أنزل إليهم خاشعين لله لا يشترون بآيات الله ثمنا قليلا أولئك لهم أجرهم عند ربهم إن الله سريع الحساب يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون بارك الله فيك وأحسن الله إليك وزادك الله حرصا بسم الله الرحمن الرحيم الحمد لله رب العالمين
والصلاة والسلام على نبينا محمد وعلى آله وصحبه أجمعين ما بعد فيا أخوتي وأحبتي في الله السلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته الحمد لله رب العالمين الله سبحانه وتعالى gize satton karamadan bohala ihew da magana yalla bakkan geta yasumnawunum allah subhanahu wa ta'ala yakabalan amin indazhum demo kamat amatum allah subhanahu wa ta'ala da sau tsomin tsomo wa allah nu geta kam ya ganyo allah hadirgan amin yaqulu allah subhanahu wa ta'ala la tublawunna fi amwalikum wa anfusikum ولا تسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا وإن تصبروا وتتقوا فإن ذلك من عزم الأمور الله سبحانه وتعالى من لنا لا تبلون تفتنا لا تشوف على الله سبحانه وتعالى في أموالكم بنبرتاتكم الله سبحانه وتعالى لبرسيساً فتنان عندنا قديتا يهونون فكاو تشالو بسوي يولاي لراسو لمغبو لألباساتوتو لم يسفل لغونغر لبيتسبو للجوتو لناتو لاباتو يسون اجيمي تبقو قديتا يهونون فكاو تش ياوتان لا ياوتان يساتان لا يساتم እንደዚሁም ግዴታ የሆኑ ዘካም አሉ ደሞ እንደዚሁ በአመት ከተሰጠን ንብረት ላይ የምናወጣው እንደዚሁም ደሞ አላህ ባዘዘው ጉዳይ ላይ ይሰጣል አይሰጥም ፈተና ነው ወይም ደሞ አላህ Subhanahu Wa Ta'ala የሰጠህን ገንዘብ ደሞ መልሶ በመውሰድ ኢብቲላ ያደርጋል ይፈትናል ተሰብራለህ አሰብረም ለምን ገንዘብ ይጣፋ ብለ ያኒ ደረት መታለ ወይስ ተበሳጫለ ወይስ አላህ ነው ይሰጠኝ አሁንም አላህ ይሰጠኛል ብለ ተሰብራለ ፈተና ለቱብለውነ في اموالكم وانفسكم እንደዚሁም በነፍሳችሁም ትፈተናላችሁ በጤናችሁ አላህ ሊፈትናችሁ ይችላል ጤናን በማጓደል ሐሳብ ጭንቀት በማምጣት እንደዚሁም ደግሞ በመሞትም ይፈትናችኋል ወዳጅ ዘመድ በመውሰድ ልጅ ሚስ አባት እናት في اموالكم وانفسكم እንደዚሁም በራሳችሁም ላይ ይፈትናችኋል አላህ Subhanahu Wa Ta'ala ባዘዛችሁ ጉዳይ ላይ ትገኛላችሁ ወይስ አትገኙም ነው ጣዓ አላህን መታዘዝ ላይ ያንዳንዱ ነፍስ ታዘዋል ያንን ትወጣላችሁ አትወጡም ነው ولا تسمعن من الذين اوتوا الكتاب من قبلكم ومن الذين اشركوا اذى كثيرا እንደዚሁም ከናንተ በፊት መጽሐፍት የተሰጡት ወይም ከተሰጡት ይሁዶች እና ነሳራዎች ወይም ክርስቲያኖች ومن الذين اشركوا አደን ከቲራ እንደዚሁም ደግሞ ከአላህ ጋር ካሻረኩት ካጀጋሩት ሁሉም ሚላ ከነዚህ ሁለቱ ጣይፋ ወይም ጎራውት ውጪ ያሉ የካዱ ሰዎች በአጠቃላይ ከነዚህ ብዙ ትንኮሳዎችን ተሰማላችሁ ወእን ተስቢሩ ወተተቁ ያ በሚሆንበት ጊዜ ግን የታገሳችሁ እንደሆነ ትግስት ብሎ ማለት በመጣበህ በላ ላይ መታገስ ነው በአላህ መታገዝ ነው እንደዚሁም በታዘዝከው ጉዳይ ላይ ቀጥ ብለህ መገኘት ነው እንደዚሁም ከተከለከልከው ጉዳይ ላይ ማራቅ ነው ከዚህ ተንኮሳ ላይ በሚመጣበት ጊዜ የታገሳችሁ እንደሆነና በመንገዳው በአላህ Subhanahu Wa Ta'ala ቀጥ መንገድ ላይ ቀጥ ያላችሁ እንደሆነ ወተተቁ እንደዚሁም ደግሞ አላህን የፈራችሁ እንደሆነ ከዛ በመጣት እንኮሳ መሰረት አንተ እጥፍ ድርብ አደርጋለሁ ብለህ ሌላ ደግሞ ድንበር ሳታልፍ አላህን ፈርተህ ቀጥ ብለህ ሄድክ እንደሆነ فإن ذلك من عزم الأمور ይሄ በርግጥ ቁርጥ
የሆነ ጉዳይ ነው። በዚህ ጉዳይ ላይ መፈቋቀሩ በዚህ ጉዳይ ላይ መረባረቡ በጣም ጥብቅ የሆኑ ከታዘዙባቸው ጉዳዮች ናቸው ይለናል አላህ Subhanahu Wa Ta'ala። ስለዚህ ዱንያ ምድር ላይ ይያለን ሁሉም ነገር ፈተና ነው። በንብረታችንም በነፍሳችንም እንደምንፈተን ከሌሎችም በሚመጣ ችግር እንደምንፈተን ታዳ ሰብር ያደረገ ሰው አላህን የፈራ ሰው ከዚህ ይወጣል። ወኢዛ አኸዘ አላሁ ሚታቀ الذين اوتوا الكتاب لتبيننهُ للناس ولا تكتمونه فنبذوه وراء ظهورهم واشتروا به ثمنا قليلا فبئس ما يشترون. እንደዚሁም አስተውሳላቸው ነብዩን አለይሂ ሰላቱ ወሰለም وإذا أخذ الله ميثاق الذين أوتوا الكتاب እነዛ መጽሐፍ የተሰጣቸው ቃል ኪዳን የተወሰደባቸው ጊዜ ይሁዶችም ክርስቲያኖችም ምን ተብለው ነው ቃል ኪዳን ለአላህ Subhanahu Wa Ta'ala አላህም ቃል ኪዳን የወሰደባቸው ለተበይኑነሁ للناس ይሄ ወደ እናንተ የተወረደውን ኪታብ ለሰው ልትገልጹ ልታስተምሩ ልታብራሩ ይሄ አሁን ያስተማርኩ ያለው ቁርአን ያላህ Subhanahu Wa Ta'ala ኪታብ እየገለጽኩት ነው እየተፍሲሩን እየሰጠሁ ነው ያለሁት። እንደዚሁ እነሱም የተወረደባቸውን ኪታብ ሊያሳውቁ ሊያብራሩ ለሰው ولا تكتمون لا تدبقوا منونم تبلوك قال كده توسدباتهم فنبذوه وراء ظهورهم كجرباتهم وروروت دبقوا حكم تنوا بدفنوا شفنوا امروا بد كنسوا بد واشتروا به ثمنا قليلا سلوهنم ትንሽን የሆነን ጥቃሙት ትንሽ በሆነሽ ጥቃሙት ሸጣት ያአኺራን ጥቅም በዱንያ ጥቃሙት ፈቢሰማ ይሽተሩን ምንኛ የከፋ ግብይት ነች አለ አላህ Subhanahu Wa Ta'ala። ምክንያቱም ትልቅ ነገር ሰጠ ትንሽ መቀበል ሞኝነት ነው። ነጋዴ ብሎ ማለት በትንሽ የገዛው ነገር በትልቅ መሸጥ ነው አትራፊ ነው። አለበለዚያ በመቶ ገዝተ በ50 በመቶ ገዝተ በ30 መሸጥ ይሄ ሞኝነት ነው። የአኺራና የዱንያ ደግሞ አይገናኝም። የዱንያ ጥቃሙት ምንም ቢሆን ምን ግዛዩ ነው የሚያበቃ ነው። የአኺራ ጥቃሙት ደግሞ ዘውታሪ ነው። ያንን ዘውታሪ የሆነን ጥቃሙት ትተ እቺን ትንሿን ጥቃሙት ዋጋ ሰጠ ያንን ትልቁን በዚህ በትንሹ መሸጥ ማለት ነው የከፋ ግብይት ነው። لا تحسبن الذين يفرحون بما اتوا ويحبون ان يحمدوا بما لم يفعلوا فلا تحسبنهم بمفازة من العذاب ولهم عذاب اليم ايمسل على النبي عليه الصلاه والسلام انذا بسروا الطفات يمدسوا ሁለት ባህር ያላቸው ጥፋት ያጠፋሉ ባጠፉ ጥፋት ይደሳሉ ይመጻደቃሉ። እንደ ሙስሊም አንድ ጥፋት በመታጠፋበት ጊዜ ውስጥ ሊወቅስ ይገባል ልትጸጸት ይገባል ሁለተኛ አልመለስም ብለት ማለት አለበት ይሄ ነው ተውባ ብሎ ማለት። በተቃራኒው ግን እነዚህኞቹ በሰሩ ጥፋት ይመጻደቃሉ ትላንትና እኮ እንደዚህ አርጌ ይላል ሰዎች በዛ ጉዳይ ላይ እንዲያጨበጭቡለት ይፈልጋል። ويحبون ان يحمدوا بما لم يفعلوا ሌላው ባህሪያቸው ደግሞ ባልሰሩ ስራ እንዲመሰገኑ ይወዳል። አልሰራም አልተናገረም ባልሰራው ባልተናገረው ጉዳይ ላይ
እንዲመሰገን ይፈልጋል። ስብሰባ ተጠርቶ አዳራሽ ሞልቶ ሰዎች ለሰሩ ስራ ሰርቲፊኬት በሚሰጥበት ጊዜ እገሌ ተብሎ ይጠራል። አልሰራም በዛ ጉዳይ። በንግግርም ተሳትፎ አላደረገ። ሲያጭው ለተነስተ ይቀበላል ወረቀቱ። ያ ጀማ እኔ ለምን እንደሰጣችሁኝ እኔ አላውቅም። ይሄ ስራ አልሰራም ብሎ የሚመልስ ሰው አይታችኋል? ተቀብሎ እንደዚህ አሳይቶ ፎቶ ተነስቶ ይወርዳል። ويحبون ان يحمدوا بما لم يفعلوا بالسر والسرع اللي مسجنوا يودعوا انذي سوتش فلا تحسبنهم بمفازه من العذاب كالله سبحانه وتعالى قطعت يميدوا يميعملوا انداي مسل انداي مسل بفصوم ولهم عذاب اليم ለነሱ አሳማሚ ቅጣት አለቻቸው አላህ Subhanahu Wa Ta'ala ሁለት ሰራን ይሰጥ። ይሄ ባህሪ ካለብን እናውጣው ከውስጣችን አለበለዚያ እንደመራለን በዚህ ቅጣት ውስጥ። ከሌለብን ደግሞ አልሐምዱሊላህ ብለን እንዳንገባበት ደግሞ ልንጠነቀቅ ይገባል። የነፍስያ ጉዳይ ነው እዚህ ውስጥ። ወንጀል ሰርተው ሰማ ወይ ትላንት እኮ እዚህ ቫይበር ላይ ለቀቁት እኮ ያንን ነገር ወይም ዋትስአፕ ላይ ለቀቁት እኮ እንደዚህ ብዬ ስሜን ቀይራለሁ ግን አይታወቅም ይላል። ያው ቃል ጥፋት መሆኑን ምክንያቱም ስሙንም የቀየረው ለዛ ነው። ግን ደግሞ ውስጥ ለውስጥ ይሄድና አንብባት እኔ ነኝ ይላል። ወይም ራሱን የሚገልጽና ጥፋት መሆኑ ስለሚያውቅ እያወቀ እኔ ነኝ እንደዚህ ያደረኩት እኔ ነኝ ያለው በሰሩት ጥፋት የሚመጻደቁትን ከእሳት ከአላህ ቅጣት የሚድኑ እንዳይመስልን እንዳይመስልላቸው ነብዩ አለይሂ ሰላሁ ሰላም ባልሰሩት ስራ ደግሞ መመስገንን የሚፈልጉ የሚወዱ ማሻአላህ እንዲ ያደረከው ጥሩ ስራ ነው ብለህ ስትለው አይ እኔ እኮ አይደለም ምን እኮ ጀ የለበትም እነገሌ እነገሌ እኮ ናቸው ያንን ስራ ይሰራ አይደል ቴንኪ ይላል። ይሄ የሙእሚን ባህሪ ሊሆን አይገባም። ሲሆን እንደ ሙእሚን መሸፈን መደበቅ ነው መሰተር ነው። ምክንያቱም የምሰራው ለላህ ነው። ያም ሆኖ ግን አላህ Subhanahu Wa Ta'ala ሲቀበል ስራን ሲወድል ሰዎች በዛ ስራ ሊያመሰግኑ ይችላሉ። ያቺ ቡሹራን ይቻሉ ነብዩ አለይሂ ሰላሁ ሰለም በስራት ልጅ አላህ ለዛ ሰው ስራውን ለመቀበሉ የሚያመላክት በዛ ቢደሳ ችግር የለውም ሲጀመር ስራውን ለዚህ ተብሎ እስካላ አደረገው ድረስ ከዛው ምስጋና ለማግኘት እስካላ አደረገው ድረስ ለላህ ብሎ ባደረገው ስራ ከሰዎች ምስጋና ሊመጣለት እንደውም አልহামዱሊላህ ነው ማለት ያለበት። ይሄ የቀቡል ምልክት ነው አሉ ነብዩ አለይሂ ሰላቱ ወሰለም። ከዛ ውጪ እንኳን خیر ስራ ጥፋትን ሰርቶ የሚመጻደቅ ባልሰራ ስራ መመስገድ የሚወድ በርግጥ የከፋ ወይ መሳማም ይቀጣት አላቸው አላህ Subhanahu Wa Ta'ala አላህ ይጠብቀ። ወሊላሂ ሙልኩ السماواتي والارض والله على كل شيء قدير በሰማያትም በምድርም ያለ በአጠቃላይ ንግስናው ያአላህ ነው። ንጉስ ብሎ ማለት በባለቤትነት ያለ ነው ሁሉም ነገር በሰማይም በምድር ሰማይም ምድርም ጨምሮ ያአላህ የኔ ነው
የምንለው ነገር የለም وانفقوا مما رزقناكم بجه ያለ ንብረት እንኳን ከሰጠናችሁ ላይ ለግሱ ነው አላህ ነው የሰጠን ህይወታችን አላህ ነው የሰጠን የሚወስደው እሱ ነው በእኛ እጅ ያለ ነገር አማና ነው አደራ ነው በዛ መሰረት ባገባቡ አላህ ባለው መንገድ እንወጣዋለን አንወጣው ነው አይን አማና ነች الله بالو لا تاولات الله تاولاتم نو جورو امانا نو الله قالو نغر نو مسماو الله ككلكلو نغر تدفن الله ملاص امانا نو بلط امانا نو قلب امانا نو اكلاتين امانا نو نبرت امانا لجوچ امانا ناتيو ميست امانا ني كلهم يا الله نو كالله ملك يميوطا يلم ስለዚህ በአላህ Subhanahu Wa Ta'ala ሙልክ ውስጥ የሚደረገው ሁሉ በአላህ ሙራድ ነው የሚሰራው ካላህ ፕሮግራም የሚሰራ ነገር የለም ስለዚህ ሁሉንም ለአላህ ሰጥ ሁሉንም ለአላህ አሳልፈህ ሰጥ ክፋቱን ጋር ሲደርስባችሁ ባላ ሲመጣባችሁ الذين يقولون إنا لله إنا رازعتني الله نا وإنا إليه راجعون وده السمت من الله شوشنا بلا نندن الله سبحانه وتعالى بقرآن أستمرونا بهنا نقر لا يوجد بلا يعني يا مسلم كجزي قوي تابوالا يعني نقر سناتو من الرب شال النو وكان يا إني رازي الله نين بل اسلام بلو هلوم بلو راسهم ملو لملو أسألف الله مستدنا ولله ملك السماوات والأرض والله على كل شيء قدير بزيب اللو دمو قد إلي عطاك على الفترة إلي الله شايدا منما الله يما يشلون قريب لهم ከሱ ቁድራ የሚወጣ ነገር የለም ስለዚህ ለሱ ሰጥ ان في خلق السماوات والارض واختلاف الليل والنهار لآيات لأولي الألباب برغت بسماء افطاتر بمدر افطاتر بليلتنا بقن مفرارقنا ملهايت رزمتو عند غزي ليلت رزمال عند غزي ليلت اطرا አንድ ጊዜ ቀን ይረዝማል አንድ ቀን ለሊት ያጥራል አንድ ጊዜ ቀዝቃዛ ዘመን ይሆናል አንድ ጊዜ ሞቃት ዘመን ይሆናል ይሄ ግዙፍ ሰማይ እና በውስጡ ያዘው ከዋክብት እና ጨረቃዎች እና ፀሐይ ምድራችን ይሄ ሁሉ አፍጡ ከምንም አላህ Subhanahu Wa Ta'ala አስገኝቶታል በዚህ ትልቅ ግዙፍ የሆነ ዓለም ውስጥ እኛ እምንት ነን እምንት ከምንም ነገር አንማንቆጠር አውሮፕላን ላይ እንኳን ስትወጡ ወጣ ብላችሁ እስቲ ከፍ ሲልዩት እንኳን የሰው ልጅ እኔ ነኝ ያለ ተራራ አይታይም በቃ ዜሮ ለጥ ያለ ነው የሚሆነው ከፍ ባልክ ቁጥር እምንት ነው ግን ይሄ ሁሉ የተፈጠረው አንተን አንቺን እኔን እኛን ጅንን ተጠያቂ ሊያረግ ነው አላህ Subhanahu Wa Ta'ala ተጠያቂነት ሌላ ተጠያቂነት ያለበት ፍጡር የለም መላእክ መዛ አልፈጠራቸው خير ብቻ እንዲሰሩ ነው የፈጠራቸው እንስሳስም ለሂሳብ አልፈጠራቸው ሂሳብ የለባቸው ለምን ይሄን አደረግ ለምን አደረግ ሂሳብ የለበት የሰው ልጅ ጅን ሊጠየቁ ነው
ይህ ግዙፉ ዓለም ቂያማ ቀን እንዳልነበረ ይሆናል። ይፋል የውመ ትበደሉ الارض غير الارض እቺ ምድር ሌላ ምድር ትሆናለች። ሜዳ ቀጥ ተራራ ምናምን ከፍ ዝቅ የሌለበት በዛ ላይ ይሰበሰበን አላህ Subhanahu Wa Ta'ala ከዛ ወደ አዘጋጀልህ ዓለም ትሄዳለህ። የት እንደሆነ አላህ ነው የሚያውቀው። ጀነት የሚባል ዓለም ከነዛ አላህ አድርገን ወይ ጀሃነም የሚባል የቀጣት ቦታ ተለዩ ዓለሞች ናቸው። ይሄንን ዓለም አላህ ያወድመውና ሌላ ዓለም ከዚህ የገዘፈ ዓለም ነው። አሁን ከምናየው ግዙፍ ዓለም የገዘፈ ዓለም ጀነት ወጀነቱ عرضها السماوات والارض ጎና ብቻ ጀነት አለ አላህ Subhanahu Wa Ta'ala ሰባት ሰማያትና ምድር ተቀጣጥሎ ታክላለች። ሌላ ዓለም ነው ደግሞ ያ ሁላ ለኛ ነው ያዘጋጀው። ኃላፊነት መወጣት ትልቁ ኃላፊነት ደግሞ ራስን መግዛት ነው። ነፍስን ማሸነፍ واما من خاف مقام ربه ونهى النفس عن الهوى فان الجنه هي المأوى الله في تقوم الله بلو يفرع نفسك كفلاغوتو يقطب مملشاو جنتنا በተቃራኒው ደግሞ አላህ ፊት ቆማለው ብሎ ያልፈራ ነፍስያው ያዘዘችው ነገር የታዘዘና የተከተለ መኖርያው ጀሃነም ነው። አላህ ይጠብቅ። እቺ ነፍስ ከሸይጣን ቀጥላ አድው ነች ለሰው ልጅ። ካልገራሃት ካልረገጥካት ይዛ ሀገር ትገባለች። ሸይጣን ራሱ ወደ ሰው ልጅ የሚመጣው መግቢያው በሩ ነፍስያ ነች። በዛች ላይ ነው የሚቆናጠጠው። ነፍስያውን ያሸነፈ ሸይጣን በር ዘጋበት። የምትሰማ ስማ إن في خلق السماوات والأرض واختلاف الليل والنهار لآيات هذا بزي بغزفو سمايات مدر أفتاتا آية على لمكو عند تأمرات لبزو تأمرات لما عندن لأولي الألباب للبون عبال تبيتو شنو عندنا نسو የፀሐይ ስትወጣ ሄዶ ቁጭ ብሎ የሚያያለ ሰርፕራይዝ ደስ ትላለች ብሎ እንደዚሁም ደግሞ ባለኮኒው ላይ ቁጭ ብሎ ሰንሴት ነው ማየት የሚፈልገው ብሎ ሰው ቁጭ ብሎ ስታምር ብሎ ይሄዳል። ምንም ያስተነተነው ነገር የለም። ማማር ብቻ ነው የሚታየው። ለምን ፈጠረ አላህ Subhanahu Wa Ta'ala እንዴት ተፈጠረች የለም ያስተነተነው። ሊኡሊ ልአልባብ ነው ያለው አላህ ለልቦና ባልተቤቶች። ስንቶቻችንን ይሄ ሁላ ጉዙ ዓለም አላህ እንደው ዝም ብሎ ለቀልድ ነው የፈጠረው? ለምን ነው የፈጠረው? ቀድሞውኑ እኔና ጅንን ብቻ ሊተሳሰብ ነው ብለን ያሰብን ሰዎች አለን ወይ? ሌላ የሚተሳሰብ ሰው የለም፣ አካል የለም ከኛና ከጅን ውጪ። الله فتناون من نال فالله يرجعك الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والارض ربنا ما خلقت هذا باطلا سبحانك فقنا عذاب النار
እነዛ ቆመው ቁጭ ብለው ተጋድመው አላህን የሚያስታውሱ ሁሉም አላህን ያስታውሳሉ። ማስታወስ ከልብ ነው የሚጀምረው። አላህን ይዘነጋ አላህ ይዘነጋዋል። ነሱላህ ፈነሲየሁም አላህ ሱብሃነሁ ወተዓላ الله زغبتو زنگاچو تاواچو معناتنو بتفاتاچو گن الله هول گیزے میاستاموسو الله یاززون یفصم الله الله ککلکلو یکلکل الله نفسیانی گرا الله کزی براک قطور تزاستا قودل الله معسیا وست فلچ الله غفلا وست گبال تزنگال ذكر كالله قال كل جزئ يم يغناني دلدي نو توستا كلب نو جام كذا بملاس يذكر عينتوش ما عتناچو مطلقنا مقيد يبالان مطلق بلو مالت لك نو جزئنا بوتا يماي سبحان الله الحمد لله لا اله الا الله الله اكبر اللهم صل على محمد وعلى ال محمد كما صليت على ابراهيم وعلى ال ابراهيم انك حميد مجيد قطر يا لقطر قد لهم بلوا بقطر انت ناتبال مكنياتهم ملائكه تشالوا يمسحوا له دووري الى الفرج سنت زرع من امن قد لهم سبب له مولا فايله بذكر بملاس مقيد دمو በቦታና በጊዜ የተገደቡ ዝክሮች ደሞ አሉ። ከሰላት በኋላ ምንላቸው? ሰላት ውስጥ መጀመሪያ ላይ ምንላቸው? መጨረሻ ላይ ምንላቸው? በጾም ጊዜ ምንላቸው? ሌሊተል ቀድር ላይ ምንለው? አይሻ ረዲየላሁ ተዓላ አንሃ ሌሊተል ቀድርን ባገኝ ምንልበል? اللهم انك عفو تحب العفو فاعف عني حج لا يمدرب ذكروك قال ك وضوء بحالا يمدرب ذكروك قال كاذان بحالا يمدرب ذكروك قال كبيت من وطاقت ذكر الله كبيت سوره دي سنغبا من نادركو ذكر الله سنتنيا من زمن نادركو ذكر الله كغلفچ سننسا من نادركو ذكر الله ሙቀየት ነው እነዚህ ቦታዎችና ሁኔታዎችን ያዙ ናቸው። ስን በላይ ምናደርገው ዝክር አለ። ከበላም በኋላ ምናደርገው ዝክር አለ። ይሄ ሁላ ደረጃችንን ከፍ ለማድረግ ነው። በጾምና በሐጅ በዘካት ብቻ ቢሆን ፋይላችን አይሞላም። ብዙ አብዝተን እንድናተፍ ذكرنا الله سبحانه وتعالى جنكت لنا ولم بيولم منيتا قوما كنت قلت انيتا تغالي باكال ندزيوم دمو بكال بملاس باكال واقيم الصلاة لذكري على الله سبحانه وتعالى صلاة لنيت وستاك التارق سكرنا الله انه من استعوه سبت ولذكر الله اكبر اللهم استعوه استلقنا على الله سبحانه وتعالى تلق الله تلك نو يالو نجر دمو تلك نو مكرياتهم الله تلك نو نا من تلك من تنشن دهون ياوكا إنيا تلك نو من دلو نجر أنصار عينو كم من ناوكو نجر أنصار بما أنصار بما أنصار من هي نجر تلك نو تنشن دهون من دلو لزي عدسو تلك نو تنشن دهون منو أنصار عينو አንድ ሰው አይን ሰጥቶት በአይኑ ምን ብቻ ነው ያየው? ዶሮ ብቻ ነው ያየው። ከዛ አይኑ ጠፋ፣ ሌላ ነገር አላየው። ስለ አይጥ ሲያወሩ ከዶሮ ታላቅ ነች ወይስ ከዶሮ ታንሳለች ነው የሚለው? አይ ታንሳለች ይሉታል። ዝሆን ሲሉ ዝሆን ከዶሮ ይበልጣል ወይስ ያንሳል ነው የሚለው? ምክንያቱም እሱ ያየው ዝዶሮ ነው፣ አንጻራዊ ነው። እኛም ያየነው ነው። ግዙፉ ዓለም እናየው በሚል ለሚታችን ሰማይ ነው። ይሄ ሰማይ እቺ ሰማይ አሉ ነብዩ አለይሂ ሰላም ሁለተኛ ሰማይ ላይ ብትወረወር በረሃ ሜዳ ላይ እንደተወረወረች ቀለበት ነች አሉ።
እኛ የምናውቀው ግን ይሄ ነው ትልቁ አመት። ለዚህ አንሳር አለው ግን አላህ ትልቅ ነው ካለ አንድ ነገር ትልቅ ነው ያለው ወለጅክሩላህ አክበር አላህን ማስተዋወስ ትልቅ ነው አለ አላህ ሱብሃነሁ ወተዓላ ምናስተዋወስ አላህ አለ አሜን ሰላትም እንደዚሁ ቆሞ ይቻለ መቆም ካልቻለ ቁጭ ብለ ካልቻለ ተኝተን በእንተጋድ መንቁን ስገድ ሰላት አትቀርም الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والارض ዝምታቸው ራሱ ኢባዳ ነው እነዚህ መመናን ተፈኩር ነው የሚያደርጉት ማስተንተን ማለት ነው ማስተንተን የምናስተነትንበትንም እኮ አምሮ ወሰዱብን ያ جماعه ጊዜ የለንም እኮ ይቺ ነገር እንደዚህ ስናረግ ቁርአን ምን ቀራበት ሰዓት ሄደ ተፈኩር ምን አረግበት ሰዓት ሄደ ዝክር ምን አረግበት ሰዓት ሄደ ያ አላህ ከሚስት ጋር ትጣላለህ ከአባት ከእናት ጋር ትጣላለህ ከሁሉም በላይ ከአላህ ጋር ትጣላለህ በአክሙ ይሁሉም ነገር ጥሩ ነገር ካለው ተጠቀም ግን ወስዶ ዝም አርጎ እንደጸልጥ አርጎ እንዳይወስድ ማስተዋወስ አላህ ወየተፈከሩን ያስተውሳሉ ያስተነትናሉ في خلق السماوات والارض سما يفطاطروا ومدرا يفطاطروا حسبنا سونا وقالن ربنا ما خلق هذا باطلا الى الواستنتن واستنتنو يهنن هولاكو ايتاچن انداو يا عالم مكنيات اندي بكنتو الفطركم مكنيات بيون انجي مكنيات بينور انجي ምክንያቱም አላህ Subhanahu Wa Ta'ala ሐኪም ነው ተበበኛ ነው እንኳን ይሄን ግዙፉን ዓለም ትንሽ ዋን ጉንዳን ያለ ምክንያት አልፈጠራትም አላህ ከዛም በታች የሆነች ፈጠሩት ያለ ምክንያት አልፈጠረ ሰበብ አለ ربنا ما خلقت هذا باطلا ይሄን ሁላ ያለ ምክንያት በከንቱ አልፈጠርክም ምክንያት አለ سبحانك كهولم غدلت يطرحنا سوچ لا الله سبحانه وتعالى يالاكك غدلتوچ كلها الله كذا يطرحنا ما قدر الله حق قدره الله سبحانه وتعالى يميجباون ما عنده يسطو يلا مكنياتهم الله حق مسطت مجال كبار له ترتنو منارغو انت سبحانك فقنا عذاب النار تعالى جيتاچن الله هويه كاسات طبقن بلن الله نندلمن لاستمرن على الله ندناستاوسو زمتاچنم تفكر اندون اندزيو كاسات نيطبقن اندنم ماصنو ياستمرال جيتاچن الله سبحانه وتعالى ربنا انك من تدخل النار فقد اخزيته وما للظالمين من انصار جيتاچን ሆይ አንተ እሳት ያስገባው በርግጥ አዋረድከው አለ አዋረድከው ቅጣት ሁለት አይነት ነው ስጋዊ ቅጣት አለ መንፈሳዊ ቅጣት አለ የጀሃነም ቅጣት ሁለቱንም ያካተተች ነች ስጋህም ይቀጣል መንፈስህም ይቀጣል ከሰው መሃል ተነጥለ በዚህ ወንጀል ምክንያት የሰው የጀሃነም ገባ ማለት ዱንያ ላይ አትንኩል አትድረሱብኝ የሚል ሊሆን ይችላል ማንንም ደግሞ አይነከኝ ነው ብሎ የሰውዬ እንት ያለ ሊሆን ይችላል ነገር ግን ቂያማ ቀን ያዳፋው ይሄ መላእካ غلاظ شداد على الله سبحانه وتعالى እጅግ ብርቱና ጨካኝ ናቸው እነዚያ የጀሃነም ጠባቂዎች لا يعصون الله ما امره الله ካዘዛቸው ምንም ፍንክች ብሎ የማይወጡ ويفعلون ما يؤمرون የታዘዙትን እያንዳንዱን የሚፈጽሙ ናቸው ውርደት ነው ከመግባታቸው በፊት ያቆሟቸውና افسحرون هذا ام انتم لا تبصرون ይሄ የምታዩት ጀሃነም
ድግምት ነው በላ ወይስ አይታየህም ተብሎ ይባላል። ዱንያ ላይ አንድ ነገር ስታሳያቸው ድግምት ነው እንዴ ነው ቁርአን እንደዚህ ነው ብሎ ሲሉ የነበሩ ሰዎች በዛ አላህ Subhanahu Wa Ta'ala ቺዘነ ሰሳተ ነው ድግምት ነሽ በላ ይባላል። ያ ስነ ልቦናይ ምን ያደርግባቸዋል? ቅጣት ያመጣባቸዋል። ትልቁ ደግሞ ስነ ልቦና ቅጣት ከአላህ እይታ መከልከላቸው ነው። وهم عن ربهم يومئذ لمحجوبون ሁላቸው የዛን ጊዜ ከአላህ Subhanahu Wa Ta'ala እይታ የተጋረዱ ናቸው። ትልቁ ኒዕማ ደግሞ ጀነት ውስጥ በተቃራኒ አላህን ማየት ነው። ጀነት መግባት አይደለም። ጀነት የገቡ ሰዎች ጀነት ገብተው ተደስተው ካሉ በኋላ ባሮቼ ወይ ተደስታችኋል ወይ ለምንድን ነው ማንደሳው? ከእሳት ጠብቀህ ጀነትን ሰጠህ ውዴታህን ሰጠህ እንዴት እንደለ ነው ማንደሳው? ልጨምራችሁ ወይ ይላቸዋል። ምን አለ ከዚህ በላይ የምትጨምረን? ሁሉ ሙሉ አንድ ቤተሰብ ቤቱ ጋር ገብቷችሁ ሁሉንም ነገር አጥቶ አስቀምጦ በጠጡ ምኑ ምኑ ምግቡን ማቅረቦ ምን ይጨማ ሲለ አረ ሙሉ ነው ተላለፈ። ሁሉም ሙሉ ነው ተላለፈ። ጀነት ደግሞ ሌላ ዓለም ነች። የዛኔ ይገለጥላቸው አላህ Subhanahu Wa Ta'ala አላህን ያያሉ። ያሉበት ንዕማ ያ ምንም ነገር የለም ከዚህ በላይ ያሉት ንዕማ ይረሳሉ አሉ ነብዩ አለይሂ ሰላም። አላህ በቂያማ ቀን እሱን አይቶ ከሚደሱ አላህ ያለው ربنا انك من تدخل النار فقد اخزيته ጌታችን ሆይ አንተ በርግጥ እሳት የከተትከው ሰው አዋረድከው። ውርደት ነው ከአካላዊ ቅጣት በፊት። وما للظالمين من انصار لنزع ለበደሎች ለበዳዮች ረዳት የላቸው። ማንም ሰው ያለ በደል ጀሃነም አይገባም ነው በበደሉ ነው የሚገባው ለማለት ነው አላህ የሚያስተምረው። በዛ በደላቸው ማከን ጀሃነም ምክንያት ጀሃነም የገቡትን ደግሞ ከአላህ በስተቀር ሌላ ምንም ረዳት የላቸው ከዛ ቅጣት የሚያድናቸው። ربنا اننا سمعنا مناديا ينادي للايمان ان امنوا بربكم فامننا ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الابرار دمو ميلالو نزي ممنا جيتاچن هوي عند تطاري ستارا سمان محمد يميبال صلى الله عليه وسلم ان امنوا بربكم بجيتاچو امنوا يميل فامننا امن جيتاچن كنزا الله ادرك ربنا فاغفر لنا ታዳ አምነናልና ወንጀል አለብንና ማረን ብለው ይላሉ። ዝኑበና ወንጀላችንን وكفر عنا سيئاتنا ኃጢአታችንንም ደሞ ሸፍንልን አብስልን وتوفنا مع الابرار እንደዚሁም ደሞ ስንሞት ከነዛ ከደጋጎቹ ጋር ቀላቅለን ሞታችንን በደግ ስራ ላይ አድርግልን ከደጋጎቹ ጋር ቀላቅለን። ربنا واتنا ما وعدتنا على رسلك ولا تخزنا يوم القيامه انك لا تخلف الميعاد ጌታችን ሆይ በነዛ በመልእክተኞች አፍ ቃል የገባልከን የገባህልንን ስጠን። ይሄው አላህ Subhanahu Wa Ta'ala خير يسرعون ዘመን እንደዋለው ብሎ ስለዚህ ምን ዳህንን ከጅላለን በዱንያም በአኺራ ዙግዜ መንዳ ሰዎች አኺራ ላይ ብቻ ነው የሚጠብቁት እዚህ ዱንያ ላይ ይመነዳል ያ جماعه። من عمل صالحا من ذكر او انثى وهو مؤمن فلنحيينه حياه طيبه على الله ጥሩ ስራ የሰራ ከወንድም ከሴትም መእመን ሆኖ አማኝ ሆኖ ጥሩ ስራ የሰራ ሰው ከአኺራ በፊት ዱንያ ላይ ጥሩ ኑሮና ኑሯል። ምንድነው وآتنا ما وعدتنا على رسلك
በነዛ በመላእክቶች ቃል የገባህልን ስጠን ብሉ ይማጸናሉ። ولا تخزنا يوم القيامه يقيام አቀንም ደሞ አታዋርደን ይላቱን በመጀመሪያው አያት ላይ ያያየነው ربنا انك من تدخل النار فقد اخزيتها እሳት ያስገባው በርግጥ ያዋረድከው አታዋርደን ጌታችን መዋረድ ብሎ ማለት ወንጀልህን አላህ አጋልጦ መስጠት ማለት ነው በዱንያም አላህ ይሰጥረን በአኺራችንም አላህ ይሰጥረን ከወንጀል የጸዳ ሰው የለም ይለ አንቢያዎች አላህ የጠበቃቸው ሩስሎች ቃል ሁሉ በስተቀር ሁላችንም ተዘፍቀናል ተነስም ተብዛ ሁሉም አለው ወንጀል ማንዱ የሌላው መስታወት ባርጎ ማየት ቢችል ማንንም ከማንንም ጋር መኖር አይችልም ነበር አላህ ይሰጥረናል ولا تخزنا يوم القيامه انك لا تخلف الميعاد ታዳ አንተ ጌታችን ሆይ قال كدانا تفرسن هي الله سبحانه وتعالى بارين وقال كدانا يفرسن الله من منانهم اندزيو قال كداناچون اندا يفرسوا ازوان قال كداني ما افرس كم منافقنت باهري مست عنده نو نبي عليه الصلاه والسلام ثلاث ملكتوچ قالو باهرياتوچ ثلاثو ያለው ሰው በርግጥ منافق ሆነ ሙናፊቅ ነው ሙናፊቅ ሁለት ነው የሥራ እና የኢዕቲቃድ የእምነት ሙናፊቅ አለ እንደዚሁም ደግሞ የሥራ አለ የእምነት ምንፋቅ በውስጥ አለማመን በውጭ እንደ እስላሞች መስራት ነው ይሄ ኩፍር ነው ከእስልምና ውጭ ነው ያሉት ቢጾሙ ቢሰግዱ ምንም በዱንያ ላይ ሙስሊሞች ናቸው ብለን እንላለን ውስጣቸውን ማየት ስለማንችል ይሄንን አላህ ነው የሚጀጅም ያረጋቸው በእኛ በኩል ግን ሙስሊሞች ናቸው ነው ምንለው የሥራ ንፋቅ ደግሞ አለ ሰውየው ይሄ የንፋቅ ሥራ እየሰራ ነው ተከልከል ተቆጣው ከዚህ ጉዳይ ላይ በለ ልትመክረው ወድምህ አንደኛው اذا حدث كذب وشت يمناገር ከሆነ واذا وعد اخلف قال كدان يغبانا አደርጋለሁ ብሎ አያደርግም እሰጣለሁ ብሎ አይሰጥም እመጣለሁ ብሎ አይመጣም እሄዳለሁ ብሎ አይሄድም ቃል ኪዳን ይገባል ያፈርሳል ይሄም የሙናፊቅ ባህሪ ነው በነገራችን ላይ አንዳንድ ሰው አሁን አሁን የመጣ አንድ ቆሻሻ ባህል አለ ከእስላም ያልሆነ ነገ ትመጣለህ ኢንሻአላህ እመጣለሁ አለ ለምን አልመጣህ? እኔ ኢንሻአላህ እኮ ነው ያለው። ኢንሻአላህ እኮ ነው ያለው። ቃል ገብቼልሃለሁ። ቁማር ነው የምትጫወተው ከአላህ ጋር? ወይስ ምንድን ነው? ኢንሻአላህ ብሎ ማለት እኮ አንድ ነገር አንተ ለማድረግ ቁርጠኛ ሆነ ነገር ግን ጉዳዩ በኔ እጅ አይደለም በኔ በኩል እመጣለሁ ግን አላህ ሲፈቅድ ነው የምመጣው። ብለ ማለት ነው ባንተ በኩል እርግጠኛ ነኝ ነገር ግን የነገር ታውቃለህ በጀናለ ነገም ያጋጥመን ታውቃለህ አታውቅ ስለዚህ ነገ በሚመጣበት ጊዜ ካልመጣ ለምን አልመጣህም ስትል ወላሂ ወንድሜ እኔ ብዬ ነበር ይሄ አጋጠመኝ እኮ አክሲደንት እኮ መንገድ ላይ እንት ተብሎ በቃ መንገድ ተዘጋ በርብ ላይ አልመጣ ይዘራ ምክንያቱን ይነግራሃል ይሄ ነው ዘረ ለዚህ ነው ኢንሻአላህ ይሄ ማለት ይሄ ነው የሚጠቅመው ولا تقول ان لشيء اني فاعل ذلك غدا الا ان شاء الله ብሎ ማለት እኔ አድርጋለሁ ብለ ቁርጠኛ አትሁን ምክንያቱም አላህ ነው የሚያውቀው የነገር ኢንሻአላህ ብለ ጨምርበት ገብታችኋል ስለዚህ አንድ ሰው ነው ኢንሻአላህ ነው ያልኩት እንጂ ቃል አልገባልንም ካለ ውሸታ ነው ምን ትሉታላችሁ ሙሸታም በሉት እስላማዊ አይደለም ሶስተኛው ወኢዳ ቱሚና ኻን የታመነ እንደሆነ ደግሞ በሆነ ጉዳይ ታምነዋለህ
ያንን እምነቱን የታመንበትን ነገር ያፈርሳል። ብዙ ጊዜ እምነት በሆነ ነገር መታመን ሲባል ብዙ ጊዜ የምታውቁት እናንተ ገንዘብ ሰጠው ዲመስሎም ነው እንጂ እዚህ ሰላም ነው ይላል። 5000 ብር ሰጠው እኮ ነገ ሲመለስ ተቀበላለሁ ማለት ነው። እርግጠኛ ነህ ሰጠኸኛል? ደግሞ ታይተና ቀድሞኑ ትላንትና ይላል። ምን ታደርጓል? አልጻፍ ምን አላል? እምነቱን አፈረሰ። በገንዘብ ብቻ ብዙ ጊዜ ሰው ገንዘብ ነው የሚመስለው። በብዙ ነገሮች ነው እምነት፣ ቃል እምነት ነው። ይሄንን ቃል ለሰው እንዳትናገር ብለህ ምስጢር ተነግሯል። እንዳውም ቶሎ እንዲሰራጭልህ የፈለከውን ነገር በአሁኑ ዘመን አትናገር ብለህ ነገር ያ ማሻአላህ ጫፍ አውስትራሊያ ይደርሳል በአንድ ጊዜ። ተናገሩልኝ ይሄን ነገር ሼር አድርጉልኝ ያልከን አበቃ። አይሄድም ያ ነገር አይገፋም። ዛዘው ወይ ነው ስራት እናገር ፕሊዝ እቺ ነገር ያዛት በለው ለሰው አትናገር ይያለ ዞሮ ይመጣል አንተ ጋር አትናገር ብሎ ነው ይነግራል አንተ ያንተ ነው። ይሄንም ቃል ማፍረስ ነው። ቃልህን ለሰው አትናገርብኝ ብለ የነገርከው አሳልፈ ለሰው ከሰጠህ ወይዛቱ ሚናኻል የታመነበትን ነገር አፈረሰ ካደ። አላህ ይጠብቀን። إنك لا تخلف الميعاد كم يلان صار نعم التفوت برقت أنت قال جبهرون كون يمتع فرسكي تاهل الله سلن نعم يعني نقر لاي انتن اندن مهم قال كده أنا كنا مدنا كفرنا. فاستجاب لهم ربهم أني لا أطيع عمل عامل منكم من ذكر أو أنت بعضكم من بعض فالذين هاجروا من ديارهم وأخرجوا من ديارهم وأوذوا في سبيلي وقاتلوا وقتلوا في سبيلي وقتلوا لا أكفرن عنهم سيئاتهم ولا أدخلنهم جنات تجري من تحتها الأنهار ثوابا من عند الله والله عنده حسن الثواب. تعالى الله يعني دعاتكم تقبلاتكم. أني لا أضيع عمل عامل منكم من ذكر أو أنثى يمنعكم مسرع وندم ونسيت ስራችሁን አላበላሽባችሁ ማለት አላህ ሱብሃነሁ ወተዓላ። እናንተ በገዛ ፈቃዳችሁ ካላበላሻችሁ ስራችንን ከሚያበላሹብን ስራ ተግባሮች ውስጥ አንዱ ሽርክ ነው። ያበላሽዋል ድምጥማጡን ነው የሚያጠፋው። ትንሹ ሽርክ ደግሞ ሪያ በዛ ሱምዓ ይታይልኝ ብለ ባልከው ጉዳይ ላይ ያበላሽ። በሰደቃ ላይ ይታይልኝ ካልክ ሰደቃህን ያበላሽባል ሁሉንም ያበላሽ። በዛ ሪያ በገባበት ጉዳይ ያበላሻል። ሰላት ይዘግዳል፣ ጾም ይጾማል፣ ሐጅ ያደርጋል፣ ዘካ ያደርጋል። ነገር ግን ጾሙ ላይ ወጥቶ እሰው እንዲያይልኝ አለ። ጾሙ ይበላሽበታል፣ ነገር ግን ሰላቱ አይበላሽም። ምክንያቱም ሪያ አይደለም ያደረገ። ሽርክ ያደረገ እንደሆነ ሁሉንም ስራውን ነው የሚያበላሽበት፣ እስልምናንም ያጠፋበታል። ትልቁ ሽርክ አላህ ሱብሓነሁ ወተዓላ ታዳ በእነዚህ ጉዳዮች እስካል ተሳተፋችሁ ድረስ ስራችሁን አላበላሽባችሁ። ስራችሁን የሚያበላሽ ስራ ላይ እናንተ እስካል ተሳተፋችሁ ድረስ ሚንኩም ሚን ዘከሪን አው ኡንሳ ከወንድም ከሴትም ሚንኩም ብሎ ማለፍ ይችላል ከእናንተ ምክንያቱም ወንዱም ሴቱም አንድ ላይ ነው። ነገር ግን ጥብቅ ሊያደርግ ወንዱም ሴትም ማለት አላህ ሱብሓነሁ ወተዓላ بعضكم من بعض አንዳችሁ ከአንዳችሁ ናችሁ። የተለዩ ፍጥሮች አይደሉም ሴቶች አንድ ነፍስ ከአንድ ነፍስ ነው የፈጠራቸው አላህ Subhanahu Wa Ta'ala خلقكم من نفس واحده ከአንድ ነፍስ ነው የተፈጠረው። فالذين هاجروا تعالى لله ብለው ባሉበት ቦታ አላህን በአግባቡ መገዛት አቅቷቸው በእምነታቸው ምክንያት ተገፍተው የተሰደዱት واخرجوا من ديارهم ከሀገራቸው የወጡት እንዲወጡ የተደረጉ وأوذوا في سبيلي بمنجدي لاي تقات يدرسباتشو مسلم بمهوناتشو وقاتلوا لا الله بلو يتفعلموا وقتلوا فالله منجل لاي يموتوا لأكفرن عنهم سيئاتي وانجلاتشون عبس اللاتشو على الله سبحانه ولأدخلنهم جنات تجري من تحتها الأنهار دموم كسروا
ወንዞች የሚፈሱባትን ገነት አስገባቸዋለሁ። ወንዞቿ ስር ዛፎቿም ስር ወንዞች ይፈሳሉ፣ በህንፃዎቹም ስር ውሃዎች ይፈሳሉ። ثوابا من عند الله كجيتاك الله يهونك من دانك ما انم ليست ما يجل والله عنده حسن الثواب الله زندا طرو يهونه من دان يالو جنتي متبال عين يا لا يجون جورو يا سماچون بما انم لب لاي ول يا لا لچون عالم نو يميست الله كنزا يرجع لا يغر انك تقلب الذين كفروا في البلاد تعالى على جو نبي عليه الصلاه والسلام ان ذا كفروا كدوا بمدر لا يمملالساچونا نبرت مروراچونا يتلاي انت ماغنيتاچو انتون اندا يطالنو طالاچو عندند غزي سو اسلمنا وچ هونن سو مچوت الله سيسطو اها እንዱላ የሰጣቸው እነሱ ትግክል ስለሆኑ ነው ይልና ዘው ብሎ ይገባል። ይሄ እንዳታለላቸዋል። እንደውም አላህ Subhanahu Wa Ta'ala እንደው ምእመናን ቀልባቸው ይሰበራል፣ ፈተና ይሆንባቸዋል። ባይን ኖሮ አላህ Subhanahu Wa Ta'ala ለከፈረ ሰውላ ንጻው ኑሮ በወርቅና በመናምን እናረግለት ነበር። ምክንያቱም ትንሽ ተቃሙት ነው የሚጠቀሙት። ሁሉንም ነገር እናሳምርላቸዋለን። ወርቅ በወርቅ ብር በብር ደስታ በደስታ ግን ያ መመናን ትንሽ ይጎዳል፣ ቀልባቸው ይሰበራል ከሚል አንጻር ነው እንጂ ያላደረገላቸው ያደርግላቸውም ነበር። ያም ሆኖ አሁንም በዱንያ ላይ ከፍረው ጥሩ ተቃሙት ያላቸው በመድር ላይ የሚመላለሱትን ጥሩ ሁኔታ ላይ የምታያቸው አታለለ መታዕን ቀሊል ትንሽ ሆነሽ ተቃሙት እንቻለ አላህ Subhanahu Wa Ta'ala ዱንያ ላይ ምንም ቢጠቀም አሁንም 50 60 70 80 ዓመት ይኖር ይቀርና ያኔ አንድ ሺህ የኖሩትም ትንሽ ተቃሙት እንጂ ትንሽ ተቃሙት እንጂ ምክንያቱ መጨረሻ ላይ ሞቷል። نوح عليه السلام قال له ذلك موتوا على ذلك جنا عندي شيء عمد زور نوره بسو زمني نورو سواجم يعني هل نوره عند بلو قطرو شيهم شي جن مجرشة عالو عالو شي عاد اللي مليون مجرشة عالو عالو ايدو ولت بلو سوس بلو مليون بلو يالك مجرشة عالو آخر عيبين بالاقر جن مجرشة يلو متاعهم قليل يتوالو لزينة النشيونش تقاموت نيج دمو هي قطر يمي بالو نقر دمو انصار اينو يا جماعة انصار اينو لقلاتو بزياد زي دنيا لأي اهم بزي مدر لأي عم دعمت يمي بالو كمدر قزو فيونيش عالم لأي من لنو قزو فيونو كمدر قلاليت جوبيتر نو نوشي جوبيتر لأي بتهير ምናልባት እዚህ አመት የሆነው እዛ 3 ወር ሊሆን ይችላል። ገብታችሁ? እዚህ አመት እኮ ነው ራሃል። እዛ ላይ ግን 6 ወር ነው ወይም 3 ወር ነው። ወይም እዚህ አመት የምንለው ከምድር ያነሰች ቦታ ላይ በመተደበቅ ጊዜ ደግሞ 3 4 አመት ልትሆን ትችላለች። አንሳራይ አራ ሰዓት የሚባለው እኮ ምድር ዞራ በነበረችበት ቦታ ስትመጣ ነው አይደል? ይሄ ምድር ሬዲየሱ እና ዙሪያው ሲባዛ ነው ያን ይመጣል። ምድሩ በሰፋ ቁጥር አንድ ቀን ብሎ ማለት 24 ሰዓት ሳይሆን ምናልባት 24 ቀን ቢሆንበት ጊዜ አለ ሰፊ ቢሆን አንድ ይባላል ይዛ አንድ አመት 10 አመት ይባላል 30 አመት የሁላ ግን ምንድነው ትንሽ ተቃሙት ነው አለ አላህ Subhanahu Wa Ta'ala መታዕን ቀሊል ትንሽ ተቃሙን የሚጠቀሙት ثم ماواهم جهنم መጨረሻቸው جهنم ነው አለ አላህ Subhanahu Wa Ta'ala وبئس المآب ምንኛ የከፋ ፍራሽ ነች መደላደያ ነች አለ አላህ ጠይቀን በጀነም
لكن الذين اتقوا ربهم لهم جنات تجري من تحتها الأنهار خالدين فيها نزلا من عند الله وما عند الله خير للأبرار نجركن إنزا الله أن يفروا جيت عشون يفروا كسر عشون جو الزوج مي في سبات جنة وش جنة على لم جنة وش نعلم عند جنة لم يسبو جنة لم يسبو تجري من تحتها تجري تحتها الأنهار تجري من تحتها الأنهار كزروجة ونزوجة مفسوبات كنزوجة كزوجة نزلا من عند الله كجيتا كالله سبحانه وتعالى يهون منوريا وما عند الله خير للأبرار الله زندا يعلم للنزاع الله لفرودك لسر سوك يتشعلنه كزيك دنيا من بهم አሁን ደግሞ የዱንያ ተቃውሞት በጣም ከፍተኛ ደረጃ የደረሰበት ደረጃ ነው ያለው አንድ ግለሰብ የራሱ አውሮፕላን አለው የራሱ መርከብ አለው አውሮፕላኑ ወስዶ እዛ መርከቡ ላይ ያሳርፋል የራሱ ቤት አለው እኛ መኪናችንን ጥራ አድርገን ነው የምንወጣው እሱ ግን በር ላይ የሚያቆመው አውሮፕላን ነው ነዳጅ ማደያ ካንተ ጋር አይጋፋም እዛው ግቢ ውስጥ የማደያ ያለው የራሱ ጋዙ ከዛ ይቀዳል አውሮፕላኑ ከዛ ያነሳል እዛ ያረፈበት ከተማ ደግሞ ከዛ የራሱ የሆኑ መኪናዎች አሉት የተለየ ዓለም ነው ይሄ ሁሉ አይግረም ነው ቢለው አላህ Subhanahu Wa Ta'ala ትንሽ ተቃውሞት ነች ይሞታሉ አይሞቱም ይሞታሉ ትላንት ጭራገር ሲመሩ የነበሩ ሰዎች አንተም የሚባሉ ሰዎች ዛሬ የት ነህ? ካፈር በታች ነው። ያ ተቃሞት ከመሞት አዳናቸው አላዳነ። ግን ከመጠየቅ ያድናቸው አያድናቸው። እዚህ ዱንያ ላይ የተሰራበት ነገር ሁሉም ነገር ተጠያቂነት አለው አላህ ተጠያቂነታችን በአግባቡ ምን ወጣ አላህ ደግሞ وما عند الله خير للأبرار الله ዘንድ ያለው ለነዛ አላህ Subhanahu Wa Ta'ala በአግባቡ ለተገዙት የተሻለ ነው በርግጥ ወኢነ ሚን አህሊ الكتاب ለምን ይؤمنو بالله ከመጽሐፍት ባልተቤቶች ከይሁዶችም ከክርስቲያኖችም አሉ በአላህ የሚያምኑ وما انزل اليكم ወደናንተ ወደ ተወረደው በዚህ ቁርአንም የሚያምኑ وما انزل اليهم ወደነሱ ወደ ተወረደው ተውራትም በእንጂልም የሚያምኑ ደ ነጃሺ ክርስቲያን ነበር እስልምናም ሲመጣ ተቀበለ አብዱላህ ኢብኑ ሰላም ይሁዳ ነበር እስልምናም ሲመጣ ተቀበለ ብዙዋን በዚህ አይነት የሰለሙ ምንዳቸው እጥፍ አድርገን እንሰጣቸዋለን አላህ Subhanahu Wa Ta'ala እጥፍ لا يشترون خاشعين لله لا الله Subhanahu Wa Ta'ala بلو يتنانسوا الله هني يفروا لا يشترون بآيات الله ثمنا قليلا سنجمر النزات تنشن يهون انتقاموت يغزالو يشطالو بلو يالو النزينيوك دمو بفسكم تنشن انتقاموت بآخر عيشتو تن أولئك لهم أجرهم عند ربهم تادا النزا الله زندا من دالاتو إن الله سريع الحساب برقد الله سبحانه وتعالى سيبتس عصف فتقال نواصل فاسم يهو الله سوف تفتر بجمروس كما جرشا ሁሉንም አላህ ይተሳሰበዋል ግን ያ ሁሉ አንድ በአንድ ስራህን ከላቅም አዳም ከደረስክበት እስከሞትክበት ተፈትሾ ምን ብሎ ፋይል ተዘክቷል ሂድ ወደ ጀነት ሂድ ወደ ጀሃነም ለማለት ያንዱ ሰው ራሱ ጸረሙስና ኮሚሽን 500 ፋይሎች ደርሶ ያው 3 አመት ፈጀብኝ ምክንያቱም ያቀም ጉዳይ አለ መጣርቶ ምን ብሎ በተወሰነ ጉዳይ አይደለም በተወሰነ ጉዳይ የኢትዮጵያ ህዝብ በአጠቃላይ ፋይል በሰጠው ምን ይሆናል ክራሽ ነው የሚያደርገው ምን የኢትዮጵያ ህዝብ ያንድ 500 ሺህ ሰጠው ክራሽ ነው የሚያደርገው በቃማችን በላይ ነው ባቁም ነው ان الله سريع الحساب يزيح كل اني انت አንቺን ሁሉንም ፍጡር ጀምሮ አላህ በአጭር ጊዜ ውስጥ ይተሳሰብህና ኬስ ክሎዝ ይላል አላህ ሂሳባችንን ቀለል ያድርግልን يا ايها الذين امنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون ان انت يا امناتو سوتش على الله سبحانه وتعالى تاجسوا
በትዕግስትም ላይ ተባራቱ ወራቢቱ ቀጥበሉ በዛ ጠላትን በመፋለም ላይ ወተቁ الله الله سبحانه وتعالى በማንኛውም ሁኔታ በማንኛውም ቦታ ነብዩ ነብያችን عليه الصلاة والسلام እንደመከሩት اتق الله حيث ما كنت ባለህበት አላህን ፍራ እንዳንድ ጊዜ ሰዎች መስጊድ ውስጥ አላህን ይፈራሉ ወሬም ስትነግረው መሬት መስጊድ ውስጥ የሆነ መጥፎ ነገር ስታወራ የአላህን ፍራ መስጊድ ውስጥ ቆና ያለው ይላህ አፈን ያዘጋል ማሻአላህ የሰው ያላህ ፈሪ ነው ትሏል ስትወጣ ግን ቅድም የጀመርካት ነገር ጨረሰልኝ ይሄ ቦታ ለየ ማለት ነው አላህ ነው ረመዳን ነው ተው ይላህ ከረመዳን በኋላ ያቺ ረመዳን የጀመርካት ነገር እስቲ ተጨርሳት እንጨርሳት እስቲ አሁን ይቻላል ሐጅ ላይ አታበላሽው ሐጁን የጨረሰ ቀን እስቲ እንዴት ነው ባቂያ ነገር አምጣው እስቲ አሁን እንየው የለም ይሄ በስልምና ኢንተቂላህ ሐይፉማ ኩንት የትም ባለህበት አላህን ፍራ ኢትዮጵያ ላይ አላህን ይፈራል ሰው አሜሪካ ሲመጣ ዚስ ኢስ አሜሪካ ይላል ይሄ አሜሪካ ነው እንደ ኢትዮጵያ መሰለህ እንዴ በሸሪዓ መንገድ ሁሉም ነገር እናርግ ካልን አንችልም ስለዚህ ትንሽ መቀላቀል አለብን የሚሉ ሰዎች አሉ የአሜሪካ እኮ ነው ሸካሊት ትንሽ ጠበቅ አደረጋቸው ቀለል አድርጉት እንጂ ሐይፉማ ኩንት ባለህበት ቦታ አይለይም አላህን ለመፍራት ጊዜም አይለይም አላህን ለመፍራት በማንም ቦታ በማንም ጊዜ አላህን ፍራ ምክንያቱም አላህ ሱብሓነሁ ወተዓላ በማንኛውም ቦታ በማንኛውም ጊዜ ያ ያህል ሰማ ላደረከው ነገር ደግሞ ተጠያቂ ያደርጋል በዚህ አይነት ሁኔታ አላህን ይፈራችሁ እንደሆነ ለአለኩም ተፍሊሁን ስኬት አማቶሁን ዘንዳ ስኬት ብሎ ማለት ደግሞ የከጀሉትን ማግኘት ከፈሩት መጠበቅ الله كفرنا نو يطبقا بدنيا وباخره يكجل نو نمستن بدنيا وباخره ربنا اتنا في الدنيا حسنه وفي الاخره حسنه وقنا عذاب النار وصلي اللهم على محمد وعلى اله وصحبه اجمعين